እግዚአብሔር ድንጋይ የሆነውን ልባችንን በፍቅሩና በቃሉ ይስበርልን። የድንጋይ ገና ዮርዳኖስ ተጫሉ አባናን ፋርፋንጁ ልጅ ነንዴር ያገረብ የቆዲት ጀዴ አሪዳ አንሽቱና በይሰ ጀዴ ንፈመለ ቢሻንከ ሰሰይሮ ማለበረዋች ዛ እድኝ አራስ ነሞን ባጌን ታሊለ እድ ፈማከረ ነሞን ጅበንጅሩ ዋቀዮ ጅበሳኒ ገረጃ ለላጥ ሳኒ ባጅጅሩ ዋቀዮ ገሯ ከስጀት ኢላላ ጀቸካ ሁንድቄ ሰና ፋነጀዳ አኒ ቢሻንጋ ሪጀራሜ ኢስኒ ተምፈጫሳ ኢስኒ ስሙ ኒቁልቁልፍቱ ጥሩሃ እረጭባችኋለሁ እናንተም ደግሞ ከእርኩሰታችሁ ትነጻላችሁ። ከምናችሁ ትነጻላችሁ? የድንጋይ ልብ አስወግድላችኋለሁ። የምን ልብ አለ? እግዚአብሔር ድንጋይ የሆነውን ልባችንን በፍቅሩና በቃሉ ይስበርልን። የድንጋይ ልብ አስወግድላችኋለሁ፣ የእውነትን መንፈስ በውስጣችሁ ጨምራለሁ አለ። ልቡ ደነደነ። ይህ ሰው መጽሐፍ እንደሚል በዚህ በምሳሌ ሰለሞን ምዕራፍ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ ልቡን ያደነደነ ቢኖር ድንገት ይሰበራል፣ ፈውስም የለው። እግዚአብሔር ፈውሰ፣ እግዚአብሔር ፈውሰ። የሮሄዱ ጎርፈሜ ጎርፈሜ ይትመሜ ይትመሜ ነምን ዴቡ እንደይ አከተሳጨባ ፈይነስ ይቀወደ ጆሌ ዋቀዩ ኔማኒ ለኪ መርባ ቢጀዴ ለምጢና ናኩ መቃኔ ጁት ቢየቁጣን ዴቤ ቢየሳት ለምጢና ሩኩተሜ ዱፌ ለምጢሩ መቆባ እንዴቤ አለ። ነሞን ባየን ጭቡ ባተን ይቁፋን ጭቡ ባተን ይዴቢው ጭቡ ገዘን ይመጣ ዋቀዩ ስኒ ይብዲሳ እኝት ስኒ ይብዲሳ ዋቀዩ ስኒ ይብዲሳ አመኘባ ተሪኑፍተኒ አመኘባ ተሪንዴቢና ጅበባ ተሪኑፍተኒ ጅበባ ተሪንዴቢና ጅበለ ፈቃአት ዴማ ወንጌለ ማቴዎስ በቆና ፕሮቶኮል ቆፍሰ ድግደሚ ሰደት ረቲ እሲኒ ወርባ አንከሰን ስንት ባየት ኔማን ረቲ ባአንባ የቴቱ በገራ እስራኤል ገራቱ ሉዋ አዮት ካሊኑፈ ቢሻኑ ዋቀዮት ነከነሚ ጨበ ቁልቁል ፈሙ ገ ነምኑ ዋቀዮት ቤቱ ነምን ዋቀዮትና ዲዲዳ እንዲልከን ወር ሰፋነ ጉፈነ ከስትንጀለ ማሊያ ሞቲ ማልታት ካራዴራ ዴንቲ ኡፍቴታ ቢሻንካ ተጋነ ዘንቴው ባቲ ማንስቱል ፋታ ለኪ ዴቢቲ ዴቢ ይረ ነሞታ ከስጎሮ ሳኒኑ ዴቢ ሰሉ ዋቀዮ ኑ ፋቢዱ ወደ ጥፋት ጉዳና ከምትሄድ እንዴ ይህ ሁሉ ምንድን ብዙ ቀን ተጉዞ ነው እዛ ተራራ የደረሰው። የመጣህበት እኮ ይብሳል። አሁንም ደግሞ ድጋሚ ሸክምን ሳታራግፍ አሁንም ይህንን ለብሰን ይዘ ወደ ሀገር ከምትመለስ ምን አለ ከተባል አሁን በገዘፈና ውሃው በሰፋ አይደለም። ይህ ውሃ የተለየ ነገር አለው። እግዚአብሔር ጥሩ ውሃ አድርጎት ይሆናል። ይህን ውሃ ሂድና ግባና ታጠባለች እውነታቸውን ነው አለና ወደ ልቡ ተመለሰ። ወደ ምኑ? አረ ወደ ምኑ? የጠፋው ልጅ ወደ አባቱ ቤት ከመመለሱ ወደ ምኑ ተመለሰ? ወደ ልቡ፣ ወደ ማስተዋሉ። እግዚአብሔር ይመልሰ፣ ወደ እረፍት እግዚአብሔር ይመልሰ። ተመለሰ ይሻልና እየተጣደፈ ወደ ዮርዳኖስ ወንዝ ገባ። ብቅ ጥልቅ ብቅ ጥልቅ ሲል እላዩ ላይ የነበረው ነውር ከላዩ ላይ እርግፍ አለለትና ከውሃው ወጣ። ለምጹ በእግዚአብሔር የጥምቀት ውሃ ተወገደለት። ለምጹ በእግዚአብሔር መንፈስ ምን አለለ? ምን አለለ? እግዚአብሔር ክፋታችንን በጥምቀት ያስወግድልን። በቃሉ እግዚአብሔር አለማመናችንን ያስወግድልን። አሁን አለማመን ለምጽ ሆኗል። የእግዚአብሔር ልጆች ዘፈን ለምጽ ሆኗል። ጥልና ክርክር ለምጽ ሆኗል። ወንድ ከወንድ ጋር መዳራት ምን ሆኗል? ልታድንን ትወዳለህ፣ ትችላለህ። አንጻኝ ከክፉ ሀሳብ በሉት እግዚአብሔር ትችላለህ።
እስቲ ብሉት አምላኬ ምን ትላለ አምላኬ ሆይ ትችላለህ ብሉት እስቲ አምላኬ ሆይ ትችላለህ ምን ትላለ ስሙ ኤልሻዳይ ይባላል ክብር ዙፋኑ ይክበሩ ኤልሻዳይ እንዴ ልጅ ነማኒ እንጆ ፋራ ተባም ይያለ ወደ ልቡ ተመለሰ በዮርዳኖስ ገባ ሲገባ ለምጹን ተሸክሞ ሲወጣ ለምጹ ተወግዶ ስንገባ እንባችንን አዝበን ስንወጣ እንባችን ታብሶ ማጭ ይወልልን ይሆን ስንገባ ጎብጠን ነው ስንወጣ ቀና ብለን እንድንሄድ ስንገባ እየተራገብን እንመጣ ይሆናል ኧረ ስንወጣ እያመሰገንን እንውጣ እግዚአብሔር ካገዘ ዘመንን ከሰጠን እንደሸማኔ በወርወራ በፈጠረው ዘመናችን ዛሬ እግዚአብሔር በመንረት አይኖቹ ቃየን እባካችሁ አንጻኝ ይበሉት እጠረኝ ቆሸሻል ይበሉት አልቆሸሽንም የእግዚአብሔር ልጆች አልቆሸሽንም ምንም ክህደት የለውም ምንም አሰት የለውም በእውነት በተለያየ ጉዳይ ቆሸሸናል እግዚአብሔር ግን ማጠብን ይችልበታል ንሳ የምትባል ሳሙና እዚህ በካህናቱ ስልጣን ያስቀምጧል ካህናቱ ፊት መናገር ነው ያንን ሰው ሂድና ራስህን ለካህን አሳያለ መታነጹ መታነጹ ፍጹም እንዲሆንለት ሂዶ ለራስህን ለካህን አሳይ ማለት ንስሐ ግባ ማለት ነው አጥያትን ተናገር ማለት ነው ራጂ ኢሳያስ በቁና ፈርተሚጃ ለቆሰሳት ቤት ረቲ እሺን ወሪ ገደር ብትወተና ገረዋ ቀይት ደብያ ቀልብ ይጅጅረና ገረይ ቀይት ደብያ ገረዋ ቀይት ደብያ ዶኒ መታቴሉ በታርጊሲ ሲጀቹ ቀልብ ይጅጅረት ቹቡቴ ይመጡ ብሪሰበ ይጅቹ ይማን ጋፈቃን ንሳቁልቁል ላይ ለመፈካት ለምጥንሳ ሳልጥንሳ እርከሰራ ጎዳሌ ጎዳ ፊጋ ትልቶል ወይ ፊጋ ማልቶል ወይ ማልቶል ወይ እባካችሁ ሩጫችሁን ወደ ተራራው አድርጉ እግዚአብሔር ከጥልቁ ካወጣችሁ እጃችሁን ስሙ እናንተ ሩጡ ወደ ተራራው ወደ ማንሰው አረ ወደ ማንሰው እግዚአብሔር ሰው እግዚአብሔር ሰው እግዚአብሔር ሰው እንዲሆን እግዚአብሔር ሰው የጥቁ አገልጋይ እንዳይሆን እግዚአብሔር ሰው እግዚአብሔር ሰው እንዲሆን ቅዱስ መንፈስ ያግዝልን ንህማን እየሮጠ አሁንማ እየበረታ ተራራው ወጣ ቀደምማ ያቃሰፈ ነበር ቀደምማ አንገቱን ደፍቶ ነበር አሁን ለብሶ ተወግዷልና ንህማን ቀና ብሎ ወጣ ክብር ለአምላካችን ለእግዚአብሔር ይሁን ንህማን እንዲያለ ንህማን እንዲያለ አባቴ ያለ ምን አባቴ አረ ምን አባቴ የእግዚአብሔር ሰው አባታችን ነው የማን ሰው የእግዚአብሔር ሰው አብርሃም የእግዚአብሔር ሰው ነው ምናችን ነው ይስሐቅ የእግዚአብሔር ሰው ነው ምናችን ነው ያዕቆብ የእግዚአብሔር ሰው ነው ምናችን ነው አብርሃም አባቴ ለመዋቀ የወነፈይ አባቴ ለማዋቀ የወነተይ ያዕቆብ አባቴ ለማዋቀ የወነተይ ካናፊ ሙቲጆል አብርሃም ይስሐቅ ያዕቆብ ሙቲጆል ከኩቲ ገለል ጉዳው ዋቀዩ ዳባተው ሙቲጆል ከኩቲ ወጂቦ ከቦታ በቆና ሰሊ ለኩሳ ወደሸግራ ካስተሊ ወላልተኒ ኢሲንዱ ኢጆል ከኩቲ እናንተ ሁላችሁ የኪዳን ልጆች ናችሁ የምን ልጆች ናችሁ? እግዚአብሔር ከኛ ጋር ኪዳን አለው። የደም ሰንሰለቱ ቃል ኪዳን ሆኗል በመሐላችን። ስለዚህ ባርነት አይገዛንም። ስለዚህ አጋንንት በላያችን ላይ ስልጣን የለውም። አሁን ንህማን እየሮጠ ተራራውን ወጣና አባቴ ሆይ ተፈወስኩልህ እኮ ምን እንዳደርግልህ ትፈልጋለህ እስኪ ንገር። እኔ ባለስልጣን ነኝ በምድራዊ ማንነቴ። ከዳን እስከ ቤርሳቤ ሰራዊት ልዘዝልህ ቤት ልስጥ ሰረገላ ልዘዝል ወይ ምን ላድርግልህ አባቴ አያቺ እግዚአብሔር ካነጻን በኋላ ምስጋና ቆሞ እናጎርፈው አይደለም ለእግዚአብሔር ለእግዚአብሔር ሰው ክብርን መስጠት እንጀምራለን ንማን ዮርዳኖስ እናቃት ትንሿ ዮርዳኖስ አባናንና ፋርፋ በፎርፌ አወጣች ክብር ለአምላካችን ለእግዚአብሔር የእግዚአብሔር ክብር የተገለጠባት ዮርዳኖስ
አባናንና ፋርፋን አሸነፈች ተሸነፈች ምን አለች እንግዲህ ተመልከቱ ሶደሬ ላይ ያለው ቡቅና ቀዝቃዛ መዋኛ ገንዳ አለም ገና ሚካኤል ካለው ከቅዳሴ ጸበል ጋር ሰማይ ከምድር እንደሚርቅ ይራራቃል ያ የሰውነት ቆሻሻ ያስወግዳል ምናልባትም ወላፈኑ ሲጠነክር ልብን ያደክማል እዚህ ያለው ግን በልባችን የተቀመጠው አጋንንትን ያደክማል ክብር ለአምላካችን ለእግዚአብሔር ይሁን ያደክማል በቀዝቃዛው ጸበል እየተረጨንና እየተጠመቅን ጸበሉ ለሰውነታችን ቀዝቃዛ ነው ለአጋንንት ግን እሳት ነው የእግዚአብሔር መንፈስ በውሃው ላይ ነው ጸበሉ ጥሩ ውሃ ነው የእግዚአብሔር ልጆች ምን አይነት ውሃ ነው ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃ እረጭባችኋለሁ እናንተም ከርኩሰታችሁ ምን ትላላችሁ ምን ትላላችሁ እንግዲህ ከመጽሐፍ ቅዱስ ተገንጥሎ አይወጣም ጸበሉን ውሃ እያሉ የሚከራከሩን እኛም ቤንዝንና ወተት ነው ብለን አልተናገሩንም በውሃው ላይ ግን የማን መንፈስ አለ የእግዚአብሔር መንፈስ ደግሞ ማንን ያቃጥላል ክብርና ምስጋና ለአምላካችን ለእግዚአብሔር እግዚአብሔር ከህመማችን ያነጻ ልታነጻ አቤት ማን ይችላል የተራበውን ማጥገብ ማን ይችላል የወደቀውን ማንሳት ማን ይችላል የጎበጠውን ማቅናት ማን ይችላል አሁን ማን እየሮጠ ሄደና ምን ላደርግና ያዳነን እግዚአብሔርን አመስግና ነው እስኪ አመስግን በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ስለማይነገር ስጦታ ሁሉ ማን ይመስገን ማን ይመስገን መዝሙር 65 ቁጥር 5 ላይ ደግሞ እግዚአብሔርን እንዲበሉ ሥራ ምንድን ነው ሥራው ድንቅ እኮ ነው በውሃ ይፈውሳል በቃሉ ይፈውሳል በቃሉ ያነጻል በቅዱሱ ውሃ እግዚአብሔር ምን ያደርጋል ያነጻ ይፈውሳል ከዚያ በኋላ ንዕማንን የእግዚአብሔር ሰው ምን አለው እግዚአብሔርን አመስግናል ንዕማን ምን አደረገ መሰለው አባቴ የቆምክበት ስፍራ የተቀደሰ ነውና እስኪ ትንሽ ፈቀቅ በልልኝ ምን ሆነ ነው ፈቀቅ በልልኝ አለ እነሆ ስልቻውን ማመጣና ሁለት ኩንታል እሱ የቆመበትን ስፍራ አፈሩን እፍስ አደረገና ሀገሬ ላይ ወስጄ ይህንን አፈር በሀገሬ ላይ በትነዋለሁ ሀገሬ በዚህ አፈር ትቀደሳለች አለ ያቺ አፈር ዛሬ በቅድስት ቤተ ክርስቲያን በእምነት ዝቅ ብለን ግንባራችንን አስነክተን በእምነት የምንድንባት እምነት የሚባልም የተከበረ የፈውስ መድኃኒት አላት ቤተ ክርስቲያን አፈሩን ጭኖ ወደ አገሩ ገባ ከለምጹ ምን አለ ከለምጹ ምን አለ በቅዱሱ ውሃ ላይ ማን ንዕማንን አነጻ እግዚአብሔር አነጻ ኢሳይያስ ላከኝ አለ ከንፈሬ እኮ የተበለዘ ነው አባት ያለ በለምጽ ነዷል ኢሳይያስ ሪደ ኢሳይያስ ምዕራፍ 6 ላይ ማንን እልካለሁ አለ እግዚአብሔር ማንን ወደ ህዝብ የምልከው ኢሳይያስ ከንፈሩ በለምጽ እንደተመታ አሁን እንዲያለ እኔን ገረሰበ ኮንታን ልጋ ኤሮጀሩ ይህን ኢሳይያስ ለምትሩ ኩታሚራ አናነ ኤርግይ ዋቀዮሲ ሱራፊራ ክሩቤራ ኤርጌ ስቢራ አቢዳቲ ኢሳይያስ ቱቄ ቁልቁልስ አመስ ቁልቁልስ ዴቪ ሰበቁ ተጃጅል ትጀ ገለኒ ጉዳ ዋቀዮ ዳብራታው እግዚአብሔር ካነጻ በኋላ ለአገልግሎት ያሰልፋል ወደ እሱ የመጡትን እሱ ወደ ውጭ አያወጣው እግዚአብሔር ልጆች ዛሬ ስጋ መገረዝ አይደለም የሚጠበቅብን የክፋት መገረዝ ከልባችን ውስጥ መውጣት ያስፈልጋል ልባችን ከዘረኝነት መገረዝ አለብን
ቤተክርስቲያን ስትገቡ ጫማችሁን ታወልቃላችሁ እባካችሁ ተዚህ በላችሁ ነገራችሁንም አውልቃችሁ ግቡ ከፋታችሁን አውልቃችሁ ግቡ መተታችሁን አውልቃችሁ ግቡ ጾምና ጸሎት ስትጀምሩ በእግዚአብሔር ፊት ደጁን ከማንኳኳታችሁ በፊት እባክህን አምላኬ የጸሎት አቅም ይለኝ እንድጸልይ አንተ አግዘኝ እያላችሁ በእግዚአብሔር ፊት በትህትና ተንበርከኩ ያን ጊዜ እግዚአብሔር ከለምጻችሁ ያነሳችኋል ጥላቻ ለምጽ ነው ዘፈን ምንድን ነው ዘፈን ምንድን ነው ለምጽ ነው ዘረኝነት ለምጽ ነው ሰዶማዊነት የእግዚአብሔር ልጆችን ለምጽ ነው ትወደኛለህ ልታነሳኝ ትችላለህ ከወደድከኛለህ ያ ምስኪን ሰው እወድሃለሁ አለ የእኔ አባት ምን እልሃለሁ ለካ እኮ እኔና እናንተ ጣታችን እንኳን ቢቆስልብን በፋሻ እንጠቀልለዋለን ብናስጠጋው ይገባናል ብለን ስለምናስ አባታችን ቆርጦ አልጣለንም የተቆረጠውን ቀጥሎ አሻገረን ክብር ለስሙ ይሁን ክብር ለስሙ ይሁን ልታነጻኝ ልታነጻኝ ሐሜተኛ ነኝና ከሐሜት ልታነጻኝ ትችላለህ አንጻኝ ክፉ ነኝና ከክፋት አንጻኝ ስስታነኝና ከስስታ አንጻኝ ሰነፍ ነኝና ከሰነፍና አንጻኝ እንበለው የመከረን ያስተማረ ያበው ቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን ጀምረው ነበሩ አቋረጡ ተሰብስበው ነበሩ ተበተኑ ከሚል ከአጋንንታዊ መልእክት እግዚአብሔር ይሰውረ በፊቱ ተሰብስበን ሞገስ ካገኘን ይችልም ቀን እግዚአብሔር በቸርነቱ ከጨመረልን ቀሪ ዘመናችንን በንስሐ አድሰነው ቃሉን ሰምተን ንስሐ ገብተን ስጋውን በልተን ደሙን ለመጠጣት ለክብሩ ለመብቃት እግዚአብሔር ይርዳን የእኛም የአገልጋዮቹ ፍጻሜያችን እንዲያምርልን ጸልዩልን ወስብሐት ለእግዚአብሔር ይቆየን